سلام سلام تماريوش اندين ناچو سلام ناچوي شاون لين زاري يا سمنتانيا كبل كفالة فيك اتالو كلاساتين function of skeletal system and major disease يميلون نهلا ماانو من مالتنو يسرا عطاعت انت تاقباراتنا بشي توجه يميلون باك اللالو لماياتن موكرالي نسكي بدم تاكتاتر يما جمراو function of skeletal system عرات تاين التاقباروشن اللوت اسكي يما جمراو movement نو port our body weight to help us stand and move نو ሰውነታችን ቀጥ ብሎ እንዲቆምና እንዲንቀሳቀስ የሚያደርገው አጥንት ምንለው ፓርት ነው ማለት ነው። ምንድነው ፈንክሽኑ? ሰውነታችንን ቀጥ ብሎ እንዲቆም ያደርገውና እንቅስቃሴ እንዲኖር ሙቭመንት እንድናደርግ የሚያደርግልን ማለት ነው። joint connective tissue and muscle work together to make our body parts mobile and transform one place to the other place. እነዚህ መገጣጠሚያዎችና connective tissue እነዚህ አገናኝ ቲሹዎችና መስላችን ጡንቻችን ከአንድ ቦታ እነዚህ ሶስቱ አንድ ላይ በመሆን ለሰውነታችን mobile እንዲንቀሳቀስና ከአንድ ቦታ ወደ ሌላ ቦታ በመንቀሳቀስ ፈንክሽኑን እንዲያከናውን ያደርጉልናል ማለት ነው። እነማናቸው? joint connective tissueና muscle ምንላቸው ማለት ነው። ሁለተኛው produce blood cells ነው። blood cellsዎችን የደም ሴሎችን ይመፍጠር ነው ይፈጥርልናል ማለት ነው። the bone contains bone marrow ይአጥንት ምንለው bone marrow ይይዛል። bone marrow ማለት የመቅኔ ምንለው ነገር ይይዝልናል ማለት ነው። ይሄ መቅኔ ደግሞ ምንለው site of blood cell formation ነው። cell formation እንዲኖር ያደርግልናል ነጭ የደም ሴልና ቀይ የደም ሴል የደም ሴሎችን እንዲፈጠሩ ያደርግልናል ማለት ነው። የሚያደርግልን ማለት ነው ይሄ መቅኔ ምንለው አጥንት ላይ የሚገኘው ማለት ነው። bone marrow ምንድነው site of blood cell formation ናቸው ማለት ነው። እነዚህ ብዙ ጊዜ ደግሞ አደልቲ ወጣት ላይ ነው ኦከር የሚደረጉት ማለት ነው። ሶስተኛው ፈንክሽኑ protection and support ነው። የጥበቃ ማድረግ ነው እና protect ማድረግ ነው እና support ማድረግ ነው። give the form and structure of the body ነው። ለሰውነታችን form ቅርጽና መዋቅር እንዲኖረው ያደርግልናል ማለት ነው። ማነው ይሄ skeletal system እንለው ማለት ነው። አራተኛው ፈንክሽኑ storage of substances ነው። ይሄ ሰብስታንሶችን ያከማችቶ ይዘልናል ማለት ነው። እነ ሚነራሎች ሚነራል ምንላቸው ሚነራል ሳልት ምንለው እነ ካልሽየም ምንለው የስኬሌተናችን ምን ያረግልናል ማለት ነው ስቶር ያረግልናል ማለት ነው። እነዚህ ስኬሌቱ ቦን ማሮ አካባቢ ነው የሚገኙት እነዚህ ሚነራሎች ማለት ነው። እንደገና ፋተስ ኢን ቦን ማሮ ስቦች ቦን ማሮ መቅኔ አካባቢ ስቶር እንዲሆኑ ያደርግልናል ማለት ነው ስኬሌተን ማለት ነው። እንደገና ካልሽየም ፎስፌት እንዲኖር ያደርጋል። ይሄ ካልሽየም ፎስፌት ደግሞ መኖሩ ጥቅሙ ምንድነው? ብለድ ክሎቲንግ ነው የደም መርጋት ነርቭ ፈንክሽን መስል አክቲቪቲ እንዲኖሩ ይሄ የደም መርጋት የነርቭ ተግባርና የጡንቻ እንቅስቃሴ እንዲኖር ያደርግልናል ማለት ነው። ስለዚህ የስኬሌተን አራቱ ፈንክሽኖች ማን ማን ናቸው? የመጀመሪያው ሙቪብል ነው። ሰውነታችን ሙቭ ከአንድ ቦታ ወደ ሌላ ቦታ እንዲንቀሳቀስ ያደርግልናል። ሁለተኛው ፕሮዲዩስ ብለድ ቬዝል እንዲኖር ያደርጋል። የደም ሴሎችን እንዲፈጠሩ ያደርግልናል። እንደገና ሰፖርት ፕሮቴክሽን ኤንድ ሰፖርት ያደርግልናል። አራተኛው ስቶሬጅ ኦፍ ሰብስታንስ ያደርግልናል። ሚነራሎችን ስቶር ያደርግልናል ያከማችልናል ማለት ነው። አሁን ደግሞ ዋናውና የስራት አጽም በሽታዎችን እና ያለ ማለት ነው። ዋናውና የስራት አጽም በሽታዎች የምንላቸው የመጀመሪያው ሊኩሚያ ምንለው ነው። ይሄ ሊኩሚያ ምንለው is a cancer of blood forming tissue including the bone marrow and lymphatic system ምንለው ነው። ይሄ ስዕሉ ላይ እንደምታዩት ሊኩሚያ ምንለው የተለያዩ የደም ህዋሳት የሚመረቱባቸው እንደ bone marrow cells ህብረ ህዋሳት ምንላቸው ያላግባብ ሲበዙና ወይም ደግሞ በካንሰር ስንያዝ የሚፈጠር ያጥንት በሽታ ነው ማለት ነው ሊኩሚያ ምንለው። ሁለተኛው ኦስቶፔኒያ ምንለው ነው ወይም ኦስቲሲስ ነው። ኦስቲሲስ ዲፎርማን ኤንድ ኦስቲዮማላሻ ሲሚላር ቱ ኦስቶፖሮሲስ ኦር ቦሎስ ምንለው ማለት ነው። ፒክቸሩ ላይ እንደምታዩት ሄልዚ ቦን አለን። ይሄ ሄልዚ ቦን ጤነኛ የሆነ አጥንት ነው። ይሄኛው ደግሞ ኢንፌክትድ የሆነ ኦስቶፖኒያ በኦስቶፖኒያ በሽታ የተያዘ አጥንት ነው ማለት ነው። ምን ማለት ነው? ይህ በሽታ እንደ ቫይታሚን ዲ ያሉ ንጥረ ነገሮች በመጉደል ምክንያት ደካማ የሆነ አጥንት በሰውነታችን ሲፈጠር የሚከሰት የአጥንት በሽታ ነው ማለት ነው። ማነው ይሄ ኦስቲዮፖኒያ ምንለው ማለት ነው። ሶስተኛው ኦስቶፖሮሲስ ምንለው ሚንስ ፖረስ ቦን ማለት ነው። ምን ማለት ነው? ክፍት የሆነ የአጥንት ክፍል ማለት ነው። አሁን ይሄንን
ፒክቸሩ ላይ እንደምታዩት ይሄ መጀመሪያ የሆነ ጤነኛ ቦን ነው። ሁለተኛ የሆነ ክፍት ነገር ነው። ፖራሶች ይታዩበታል። ይሄ እነዚህ የሆነ ኢንፌክትድ የሆነ ፖር ቀዳዳዎች ነገር ይታዩበታል ማለት ነው። ምን ማለት ነው? እሱ ደግሞ is a condition when bones become thin and lose their strength. ቀጭንና ስትሪንግዙን ሲያጣ የሚፈጠር በሽታ ነው ማለት ነው። becomes less dense and their quality is reduced ነው። በጣም የሆነ ክብደቱ በጣም ሌስ ነው የሚሆነው። በጣም ስስ ይሆናል፣ ደካማ ይሆናል። እንደገና ኳሊቲው በጣም ይቀንሳል ማለት ነው። ኦስቲዮፖሮሲስ በሽታ ሲፈጠር ማለት ነው። አራተኛው ኦስቲዮአርትራይተስ የምንለው ነው። ይሄ ምንድነው? ዲግራዴሽን ኦፍ ጆይንትስ ነው። ግጣጠሚያ አካላችን የሆነ ደካማ ሲሆን የሆነ እንደ ድክመት ነገር ሲያሳይ ማለት ነው። መመናመን ሲያሳይ ማለት ነው። በጣም ሲሳሳ ቀጭን ሲሆን ማለት ነው። ምልክቶቹ ምንድነው? ጆይንት ፔን ነው። ይሄ የመገጣጠሚያ አካባቢ ህመም ሲኖር ቲንደርነስ የሆነ ድካም ነገር ሲሰማን፣ እንደገና ስቲፍነስ ሰውነታችን በጣም የሆነ ግትር ነገር ሲሆን፣ ሎኪንግ አንዳንድ ሰውነታችን የሆነ ቁልፍ አድርጎ ይዘናል እንደዛ ሎኪንግ የምንለው ማለት ነው። እና ኢፊውዥን እብጠት እዚህ ጋር እንደምታዩት እብጠት ነገሮች ሲፈጠሩ ይሄ በሽታ ይሄ የአጥንት በሽታ ይፈጠራል ማለት ነው። አራተኛው ፍራክቸር ምንለው የፍራክቸር ወይም ስብራት ምንለው ነው። ፍራክቸር ምንለው break in the continuity of the bone ቦናችን አካባቢ የሆነ ስብራት ነገር ሲፈጠር ነው። maybe partial ሊሆን ይችላል፣ የሚያገግም ሊሆን ይችላል፣ ጊዜያዊ ሊሆን ይችላል፣ ወይም complete ሊሆን ይችላል፣ እስከመጨረሻ የማይድን ሊሆን ይችላል ማለት ነው። complete ዘላቂ የሆነ ስብራት ሊያጋጥመን ይችላል ማለት ነው። ኦኬ ተማሪዎች የዛሬውን ክላሳችን እዚህ ላይ እንጨርሳለን። ኔክስት በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ነው።